የተከበሩ አፈ ጉባኤ የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት የተከበራችሁ የሀገራችን ህዝቦች ባለፈው አመት በሀገራችን የጀመርነው የለውጥ እንቅስቃሴ ዘርፈ ብዙና ሁሉን አቀፍ በሆነ መልኩ እንዲተገበር ጥረት ያደረግንበት ወቅት ነበር። በፖለቲካ በዲሞክራሲ በሰብአዊ መብት አያያዝ በፍትሃዊ ተጠቃሚነት በፍትህ ስርዓትና በኢኮኖሚ እንቅስቃሴ የነበረብንን ሀገራዊ ጉድለት ማስተካከል የጀመርንበት ነው። ይሁንና ጉድለቱን በተሟላ ያቃናንበት ደረጃ ላይ ገና አልደረስንም። አንዳንዶቹም በባህሪያቸው መዋቅራዊ በመሆናቸው ከአንድ አመት አለፍ የሚል ምክንያታዊ ጊዜን የሚጠይቁ ናቸው። 2012 ዓመተ ምህረት የለውጡን ጉዞ የተሻለ መሰረት የምናስይዝበት ይሆናል። እንደሚታወቀው የለውጡ ጉዞ በጠቅላይ ሚኒስትር አብይ አህመድ አነሳሽነት በመተግበር ላይ የሚገኘውን የመደመር እሳቤ መሰረት አድርጎ የሚጓዝ ነው። የመደመር እሳቤ ደግሞ በሶስት ዋነኛ ሀገራዊ አላማዎች ላይ የተመሰረተ ነው። እነርሱም በሀገሪቱ የነበሩ መልካም የሆኑ የፖለቲካና ኢኮኖሚ ድሎችን ጠብቆ ማስፋት ባለፉት ዘመናት የተሰሩ ስህተቶችን ማረምና የመጪውን ትውልድ ፍላጎትና ጥቅም ማሳካት ናቸው። የነዚህ አላማዎች ዋነኛው ማጠንጠኛ ሶስቱን ግቦች ለማሳካት መቻል ነው። እነሱም የኢትዮጵያን ሀገራዊ አንድነት ማስጠበቅ፣ የህዝቧን ክብር ከፍ ማድረግና ብልጽግናን ማምጣት ናቸው። ኢትዮጵያ ዛሬ አልተጀመረችም። የሺህ ዓመታት ታሪክ ያላት ሀገር ነች። በዚህች ሀገር ታሪክ ውስጥ ያከማቸናቸውና ለዛሬና ለነገ ሊጠቅሙን የሚችሉ መነሻ ሀብቶች አሉ። ካከማቸናቸው ሀብቶችና ጸጋዎች መካከል ነጻነትን አስከብረን መኖራችን፣ የረዥም ዘመናት የታሪክና የቅርስ ሀብቶችን ማከማቸታችን፣ እርስ በርስ የተቆራኘ ህብረ ብሔራዊነትን መፍጠራችን፣ በውጭ ግንኙነት መስክ ያዳበርነው ተሰሚነታችን፣ በአፍሪካውያን እህቶቻችንና ወንድሞቻችን ዘንድ ያለን የነጻነት አጋርነት ታሪካችን፣ ባለፉት ቅርብ ዓመታት የገነባናቸው የመሰረተ ልማት ግንባታዎች፣ ያስመዘገብነው የኢኮኖሚ እድገት፣ እያዳበርነው የመጣነው ፌዴራላዊ ስርዓት ወዘተ መጥቀስ ይቻላል። እነዚህን ሀብቶቻችንን አካብተን ለዛሬና ለነገ ብልጽግናችን በመጠቀም የጀመርነውን ጉዞ አጠናክሮ መቀጠል ይገባል። ያለፍንባቸው የታሪክ ምዕራፎች መልካም ጸጋዎች እንዳሉት ሁሉ በርካታ ስህተቶችም አሉት። እኩልነትን፣ ፍትሐዊ ተጠቃሚነትን፣ የብሔር ብሔረሰቦች መብትን፣ አካታችነትን፣ የሰብአዊ መብት አያያዝን፣ የፍትህ ስርዓት መዛነፍን በተመለከተ የተፈጸሙ ስህተቶች አሉ። በቅርብ ታሪካችን እንኳን ልዩነቶቻችን ላይ የሰራነውን ያህል አንድነታችን ላይ አልሰራንም። የኢኮኖሚ እድገቱ ፍትሐዊ ተጠያቂነትን በሚገባው መልክ አላረጋገጠም። በሰብአዊ መብት አያያዛችንና በፖለቲካዊ መብቶቻችን ላይ ሰፊ ጉድለቶች ተመዝግበዋል። እነዚህ የተወዘፉ እዳዎቻችን ናቸው። ውዝፍ ስህተቶቻችንን ያለ ምህረት ማረም ይኖርብናል። እነዚህ መልካም ስራዎቻችንን ይዘን ያጋጠሙንንም ውዝፍ እዳዎች አርመን የምንጓዘው የመጪውን ትውልድ ፍላጎትና መጪውን ሁኔታ ብሩህ ለማድረግ ኢትዮጵያ በእርግጥም የህዝቦቿ በተለይም የወጣቶቿ ሀገር ለማድረግ ሲባል ነው። ሀገር በትውልዶች ቅብብሎች የምትገነባ በመሆኗ እኛ በትናንቶቹ መሰረት ላይ እንደቆምነው ሁሉ እኛም ለቀጣዩ ትውልድ ከእኛ የተሻለ ስራ ሰርተን ማስረከብ አለብን። ነገ ከዛሬ መሻል የተሻለ መሆን አለበትና በያዝነው ዓመት የምናከናውናቸው ተግባራት ሁሉ በእነዚህ ዓላማዎች እና ግቦች ላይ የሚያጠነጥኑ መሆናቸውን ማረጋገጥ፣ ግቦቹን
ለማሳካት ያላቸውን ድርሻ መገምገም ይኖርብናል። ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎቻችን ሁሉ ቅኝቶቻቸው፣ አላማዎቻቸውና የሀገር ክብር ግቦቻቸውም የመደመር ግቦች መሆን ይጠበቅባቸዋል። የተከበሩ አፈ ጉባኤ፣ የተከበራችሁ ህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ከላይ በተጠቀሱት እሴቶች አላማዎችና ግቦች መሰረት የ2012 ዓመተ ምህረት ዋና ዋና የመንግስት ተግባራት በሚከተሉት አንኳር ጉዳዮች ላይ ያተኮረ ይሆናል። ሰላምና መረጋጋትን ማረጋገጥን በተመለከተ ከለውጡ ዋዜማ ጀምሮ ሀገራችንን ወጥረው ከያዟት ችግሮች አንዱ የውስጣዊ መረጋጋት እጦትና በየቦታው የሚከሰቱ የተለያየ ይዘት ያላቸው ግጭቶች መፈጠር ነው። ግጭቶቹን ተከትሎ የመጣው የውስጥ መፈናቀልም በታሪካችን ጥቁር ጠባሳ ጥሎ ያለፈ ምዕራፍ ሆኗል። በተመሳሳይ ዓመት አገራችን ከጎረቤት አገራት የተሰደዱትን ማስተናገዷን የቀጠለችውን ያህል በሚሊዮኖች የሚቆጠሩ ዜጎች በገዛ ሀገራቸው ተፈናቃይ የሆኑበትን አሳዛኝ የታሪክ ገጽ አልፈናል። ይሁን እንጂ የፌዴራልና የክልል መንግስታት ባለፈው አንድ ዓመት በጋራ ባደረጉት ርብርብ ከሁለት ሚሊዮን በላይ የነበረው የውስጥ ተፈናቃዮች ቁጥር በአሁኑ ወቅት ከ100 ሺህ የማይዘል ሆኗል። እነርሱን ፈተን ይህንን አሳዛኝ ሁኔታ ወደ ታሪክነት ለመቀየር እየተሰራ ነው። በመልሶ ማስፈርና ዘላቂ መቋቋም መርሃ ግብር ወደ ቀያቸው የተመለሱ ዜጎቻችን ወደ ተሟላ መደበኛና የተረጋጋ ኑሮ የመመለስ ተግባር ይበልጥ ተጠናክሮ የሚቀጥል ይሆናል። መሰል ክስተቶች ዳግም እንዳይፈጠሩ መፍትሄ አምጪ ስራዎች ይከናወናሉ። የደህንነት ተቋማት ችግሮች ከመከሰታቸው በፊት ቀድመው የማነፍነፍ አቅማቸው እንዲያድግና ችግር ሲከሰትም በአጭር ጊዜ የማስቆም ብቃታቸው እንዲጎለብት የሚያስችሉ የአቅም ማሻሻያ ተግባራት ይሰራሉ። በዚህ ረገድ የፌዴራል ፖሊስ ብቁ አቅም እንዲኖረው ለማድረግ የተጀመረው የሪፎርም ጥናት ተጠናቆ ሙሉ በሙሉ ወደ ተግባር ይሸጋገራል። በሂደቱም የአመራርና የሕግ ማዕቀፎቹን በማሻሻል በአጭር ጊዜ በጠንካራ ዶክትሪን የሚመራ ጠንካራ የፌዴራል ፖሊስ ይኖረናል። የክልል ፖሊሶችም አቅማቸውን እንዲያጠናክሩ የሚያደርጉ ተግባራት ይከናወናሉ። እንዲሁም የመከላከያ ሰራዊታችን በሙያ አቅም የላቀ እንዲሆን እየተሰሩ ያሉ የሪፎርም ስራዎች ተጠናክረው ይቀጥላሉ። በአጠቃላይ በደህንነትና የጸጥታ ተቋማትን እንዲሁም የመከላከያ ሰራዊትን የህጋዊ ማዕቀፎችና አቅሞችን በማዳበርና በቴክኖሎጂ እንዲታገዝ በማድረግ አሁን በሀገራችን ያለውን አንጻራዊ ሰላም ወደ አስተማማኝ ሰላም ለማሳደግ በትኩረት ይሰራል። በቀጣይ ሀገራችን የምታስተናግዳቸውን ሀገራዊ ምርጫና ሌሎች ክስተቶች ሰላማዊ በሆነ መልኩ ለመፈጸም የሚያስችል አቅም ይፈጠራል። ከሰላም ግንባታ አኳያ ዋናው አቅጣጫ ህብረተሰቡንና የህብረተሰቡን ማህበራዊ እሴቶች ማዕከል ያደረጉ የዘላቂ ሰላም ግንባታ ተግባራትን መሰረት የሚያደርግ ነው። በርካታ የውይይት መድረኮች በቀጣይነትና በቋሚነት በህብረተሰቡ ደረጃ ለሚካሄዱ የሰላም ምክክሮች በተለያዩ የህብረተሰብ አደረጃጀቶችና ባለድርሻ አካላት ጋር በመሆን በመቶ ሺዎች የሚቆጠሩ አመቻቾችን የማሰልጠን በርካታ ተግባራት ይከናወናሉ። የሀገራችንን ሰላም በማስጠበቅ ረገድ ዋናው ባለቤት ህዝብ በመሆኑ ያለ ህዝቡ ተሳትፎ ሰላምን ማስከበርም ሆነ በቀጣይነት ዘላቂ ሰላምን መገንባት የማይታሰብ ነው። በመሆኑም ህዝቡ ሰላምን በዘላቂነት በመገንባትም ሆነ ህግን በማክበርና በማስከበር የሰላም መደፍረስ ምልክቶችን ጥቆማ በማድረስና ከህግ አስከባሪ አካላት ጋር በጋራ በመስራት የሰላም ባለቤትነቱን ማረጋገጥ ይጠበቅበታል። ሰላም
በእያንዳንዳችን እጅና ልቦና ውስጥ የሚገኝ ውድ ሀብት ነው። በመሆኑም ሌት ተቀን እንደ አይናችን ብለን ልንከባከበው የሚገባ አንዳችን ለአንዳችን የሰላም ምንጭ እንጂ የስቃይ ምንጭ እንዳንሆን ከቆረጥንና በተግባራዊነቱ ከተጋን ደግሞ ሰላም በደጃችን በእጃችን ያለ ሀብት ሆኖ ይቀጥላል። የኢትዮጵያ ሕዝብ በታሪኩ የሚታወቀው በእርጋታው አርቆ ባርቆ አስተዋይነቱ ነው። ነገሮችን በሰከነ መንገድ ይመዝናል። ከዕለት አልፎ ዘላቂውን አርቆ ያስባል። የሚሰማውንና የሚያዩን እየመዘነ ምርቱን ከገለባ ይህንን ታላቅ ሕዝብ እዚህም እዚያም የሚወረወሩ አልባልታዎች ሊፈታተኑት አይገባም። ስሜት አርቆ አሳቢነትን፣ ግብታዊነት እርጋታን ሲተኩ ዝም ብሎ ማየት የለበትም። የሐሰት መረጃዎችን ሳይመዝኑ ማንሳትና ግብታዊ እርምጃዎችን መውሰድ የዚህ ታላቅ ሕዝብ መገለጫዎች እንዳይሆኑ ቆም ብሎ ማሰብ ይገባል። ምትክ የለሽ አንዲት ሀገራችንን በጋራ ጥረት ሰላማዊ ለማድረግ በአርቆ አስተዋይነት ነገሮችን ሁሉ መጠየቅ መመዘን የሚገባ መሆኑን በዚህ አጋጣሚ መልእክት ለማስተላለፍ ወዳለሁ። ይህን ክፍተት ከመሙላት አንጻር መንግስትም የህግ የበላይነትን ከማክበርና ከማስከበር ጎን ለጎን የመረጃ ተደራሽነት እንዲሰፋ ትኩረት ሰጥቶ ይሰራል። ሙያዊ ስነ ምግባራቸውን አክብሮ የሚሰሩ ጋዜጠኞችም ተገቢውን ድጋፍ ያደርጋል። በቀጣይነትም ባለፈው በጀት ዓመት የተጀመሩ ተግባራትን በማጠናከር ህብረተሰብ ተኮር የሰላም ግንባታ ተግባራት ተጠናክረው ይቀጥላሉ። ብሔራዊ መግባባትን ለመፍጠር ብሎም ለማጠናከር የሚያስችሉ የተለያዩ ተግባራትም ይከናወናሉ። ወጣቶችን ማዕከል ያደረገ በፈቃደኝነት ላይ የተመሰረተ የህብረተሰብ ልማት ፕሮግራሞችም የሚካሄዱ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ የፖለቲካ ስርዓቱንና ዲሞክራሲን በተመለከተ ፖለቲካዊ መብቶችንና ተሳትፎን አስመልክቶ የምንከተለው መንገድ በመግባባት በመመካከርና በመተሳሰብ ላይ ያተኮረ የሀገርን አንድነት በሚያጠናክሩ እሴቶች የተቃኘ ይሆናል። መንግስት የፖለቲካ ማህደሩን ለማስፋት በህግ፣ በአሰራር፣ በአደረጃጀትና በስርዓት ቅርጾ የሚጠበቅበትን ሁሉ ያደርጋል። የጠላትንነትና የቡድን ፍረጃ አካሄዶች ቀርተው የመግባባት ፖለቲካ እንዲሰፍን፣ የመነጣጠልና የመለያየት አካሄዶች ታርመው የትብብርና የአንድነት ፖለቲካዊ አደረጃጀት ጎልቶ እንዲወጣ ይበረታታል። በዚህ ዓመት የምናከናውነው ሀገራዊ ምርጫ ሶስት እሴቶችን መሰረት ያደረገ እንዲሆን መንግስት ከሚመለከታቸው አካላት ጋር በጋራ ይሰራል። የምናካሂደው ምርጫ በተቻለ መጠን ባለፉት ምርጫዎች ያጋጠሙንን ግድፈቶች በሚያርም መልክ እንዲከናወን፣ ነፃና ዲሞክራሲ ሆኖ ተአማኒና ተቀባይነት ያለው እንዲሆን፣ በፖለቲካ ልሂቃንና የምልአተ ህዝቡን ተሳትፎ ያረጋገጠ እንዲሆን ይደረጋል። እነዚህን ሶስት አስፈላጊ ጉዳዮች ለማሳካት የመንግስት ቁርጠኝነትና ዝግጅት ብቻውን በቂ አይደለም። የኢትዮጵያ ህዝብ፣ የፖለቲካ ድርጅቶች፣ የሚዲያ ተቋማት፣ የልሂቃኑና የሲቪክ ድርጅቶች ቀናነት፣ ተሳትፎና ለአንድ ሀገራዊ ዓላማ መስራት ወሳኝ ነው። የዚህን ዓመት ምርጫ ካለፉት ምርጫዎች የተሻለ ዲሞክራሲያዊ ማድረግ ከቻል ቀጣዮቹ የፖለቲካ ሂደቶቻችን በጠንካራ መሰረት ላይ እንዲመሰረቱ ለማድረግ እድል እናገኛለን። መንግስት ምርጫው ያለፉ ግድፈቶችን በሚያርም መልክ እንዲከናወን፣ ነፃና ዲሞክራሲያዊ ተአማኒና ተቀባይነት ያለው እንዲሆን
እንዲሁም የፖለቲካ ሊቃንና መላ ህዝቡን ተሳትፎ ያረጋገጠ እንዲሆን ከመስራት ባሻገር ሂደቱን ለማሰናከልና ለማጥልሸት የሚከናወኑ ህገወጥ ተግባራትን በህግና በስርዓት የሚያስተካክል ይሆናል። ከሀገራዊ ምርጫ ባሻገር የሚከናወኑ የህዝብ ውሳኔ ሂደቶችም ከላይ ምርጫውን በተመለከተ የተቀመጡትን ሶስት ሴቶች መሰረት የሚከናወኑ ይሆናሉ። ህግና ስርዓት የሚያስከብሩ ተግባራትም በዚያው መልኩ ይካሄዳሉ። የተከበሩ አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ የፍትህ ስርዓቱን በተመለከተ የዚህ አመት ትኩረታችን የፍርድ ቤት ማሻሻያዎችን ተግባራዊ በማድረግና ባለፉት አመታት እንዲሻሻሉ ጥያቄ ሲቀርብባቸው የነበሩ ህጎችን በማሻሻል ላይ ያተኮረ ይሆናል። የፍርድ ቤት ማሻሻያዎችን ለማከናወን የሶስት አመታት መርሃ ግብር ተቀርጾ ወደ ተግባር የተገባ ሲሆን ይህ አመት የጀመርነውን አጠናክረን የምንቀጥልበት ይሆናል። በዚህም መሰረት በሶስት ዘርፎች የሚከናወነው የፌዴራል ፍርድ ቤቶችና የዳኝነት ማሻሻያ እቅድ ተቀርጿል። ይህ ማሻሻያ የዳኝነት ነጻነት፣ ተጠያቂነትንና ግልጽነትን ማጠናከር፣ የፍትህ ተደራሽነትን ማስፋትና የህግ እውቀት እንዲዳብር ማድረግ እንዲሁም የዳኝነትን ውጤታማነትና ቅልጥፍና ማሻሻል የመርሃ ግብሩ ዋና ዋና ትኩረቶች ናቸው። የዳኝነት ነጻነት፣ ገለልተኝነትና ተጠያቂነትን ለማረጋገጥ በሚሰራው ማሻሻያ የዳኝነት አስተዳደር አዋጅ ማሻሻያ በማከናወን ፌዴራል ፍርድ ቤቶች ራሳቸውን የማስተዳደር አቅም ማጎልበት፣ የፌዴራል ዳኞችን ስነ ምግባርና ዲሲፕሊን ደንብ ማጽደቅ፣ በደንቡ ላይ ስልጠና መስጠትና ተግባራዊ ማድረግ ላይ ትኩረት ይደረጋል። በተጨማሪም የዳኞች አመቺ የስራ ሁኔታ እንዲመቻች አስፈላጊ እርምጃዎችን መውሰድ፣ ዳኞች ሙያዊና ተጨማሪ ክህሎቶች የሚያገኙበትን ተከታታይ ስርታዊ ስልጠናዎች ማካሄድ፣ ከባለድርሻ አካላት ጋር የመገናኛና የግንዛቤ የመፍጠሪያ መድረኮችን ማዘጋጀት፣ እንዲሁም የዳኞችን ነጻነትና ተጠያቂነት ያገናዘበ የዳኞች ምዘና ስርዓት ዘርግቶ ተግባራዊ ማድረግን ይጠይቃል። ውጤታማና ቀልጣፋ የዳኝነት አገልግሎት አሰጣጥን ለማጠናከር በተያዘው እቅድ ደግሞ የፌዴራል ፍርድ ቤቶችን አደረጃጀትና ስልጣን የሚወስኑ አዋጆችን ማሻሻያ የማጠናቀቅ የየአዋጁን ማሻሻያ ተከትሎ የጉዳዮች ፍሰት አስተዳደርን የተሻለ ለማድረግ አስፈላጊ አደረጃጀትን የመዘርጋትና ደንቦቹን ማውጣት ተግባራት ይከናወናሉ። ህዝቡ ወደ ፍርድ ቤቶች የሚያቀርቡን ከፍተኛ የአገልግሎት ጥያቄ ለመመለስ የሚያስችል በአመት እስከ 250 ሺህ መዛግብት ለማስተናገድ የሚያስችል አወቃቀር መፍጠር፣ የጉዳዮች ፍሰት አስተዳደር መምሪያ የቁጥጥርና የክትትል ክፍሎችን በየደረጃው ባሉ ፍርድ ቤቶች ማቋቋምና ማደራጀት፣ ዘመናዊ የመረጃ ስርዓትን ማጠናከር፣ የዳኝነት አገልግሎት ስራ ደጋፊ የሆኑትን የአስተዳደር አካላት ውጤታማነት ማረጋገጥ ዋነኞቹ ትኩረቶች ይሆናሉ። የህግ እውቀት እንዲዳብር ለማድረግ የማህበረሰብ የህግ እውቀት ማሳደጊያ ፕሮግራም ይከናወናል። ፕሮግራሙ በትምህርት ቤቶች የተማሪዎችን የህግ እውቀት በማሳደግ ላይ ትኩረት ያደረገ ሲሆን ሌሎችንም የማህበረሰብ የህግ እውቀት ማሳደጊያ መስኮችን ያካትታል። የዳኝነት ውጤታማነትንና ቀልጣፋነትን ለማሻሻልም የመረጃና የኮሚኒኬሽን ቴክኖሎጂዎች የመጠቀም አቅም ለማሳደግ ታቅዷል። ህጎችን ለማሻሻል በተያዘው እቅድ መሰረት አዲስ የወንጀል ስነ ስርዓት ህግን፣ አዲስ የንግድ ህግ እና አዲስ የአስተዳደር ስነ ስርዓት ህግን አጽድቆ ስራ ላይ ማዋል የዚህ አመት ዋና ዋና ተግባራት ናቸው።
ከሶስቱ የመጀመሪያዎቹ ሁለቱ ከወጡ 60 አመታት ያለፋቸው ህግጋት ናቸው። የተከበሩ አፈ ጉባኤ፣ የተከበራችሁ ህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ኢኮኖሚውን በተመለከተ ይህ አመት የኢኮኖሚ ማሻሻያ ተግባራት በተጠናከረ ደረጃ የሚከናወንበት ይሆናል። ለዚህ ዋናው መሪ ሐሳብ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራምን ተግባራዊ ማድረግ ነው። የዚህ ዋና አላማዎች 3 ሲሆኑ እነርሱም የማክሮ ኢኮኖሚውን ጤንነት መጠበቅ፣ የግል ዘርፉን ተሳትፎ ማሳደግና ለዜጎች በቂና አስተማማኝ የሥራ እድል መፍጠር ናቸው። በሀገር በቀል የኢኮኖሚ ማሻሻያ ፕሮግራም እነዚህን አላማዎችን ለማሳካት የሚያተኩርባቸው 3 ጉዳዮች አሉት። የመጀመሪያው የማክሮ ኢኮኖሚ መዛባትን ማስተካከል ሲሆን፣ ሁለተኛው ደግሞ ኢኮኖሚ መዋቅሮችን ማሻሻል። የኢኮኖሚ መዋቅር ማሻሻያ ፕሮግራሙ የኢንቨስትመንት ከባቢ ሁኔታን፣ የኃይል አቅርቦትን፣ የቴሌኮም ዘርፍን ማሻሻልንና የሎጂስቲክስ ስርዓትን ማቀላጠፍን ያካትታል። ሶስተኛው የማሻሻያ ፕሮግራሙ ትኩረት ደግሞ የኢኮኖሚ ዘርፍ ማሻሻያ ነው። እርሱም የግብርና ምርታማነትን፣ የአምራች ዘርፉንና የቱሪዝም ዘርፍን ለማሻሻል እንዲሁም የሚያስገኘውን የውጭ ምንዛሪ ሀብት ለማስፋት የአገልግሎት ዘርፉን ለማቀላጠፍ ትኩረት ይሰጣል። ከኢኮኖሚ ማሻሻያ ፕሮግራሙ ጋር አብሮ የሚሄደው የንግድ አሰራር የማሳለጫ መንገዱን ማቀላጠፍ ሲሆን፣ ሀገራችንን ለቢዝነስ እንቅስቃሴ ተመራጭ ስፍራ እንድትሆን ያለመ ነው። በየተቋማቱ በህግና በአሰራር ያሉ እንቅፋቶችን ማስተካከል፣ አካሄዱን በቴክኖሎጂ ማዘመን፣ የሰው ኃይሉን ብቃት መጨመርና በተለያዩ ተቋማት የተበታተኑ አሰራሮችን ለቅልጥፍና በሚያመች መልኩ ማሰባሰብ በዋናነት ትኩረት የሚደረግባቸው ናቸው። በጠቅላይ ሚኒስትሩ የሚመራ የስራ ፈጠራ ብሔራዊ ኮሚቴ የተቋቋመ ሲሆን የተጀመረው በሀገር ውስጥና በውጭ ሀገር ለወጣቶች የስራ እድሎችን የማመቻቸትና የማፈላለግ ተግባራት ይበልጥ ተጠናክሮ የሚቀጥሉ ይሆናል። ወጣቶቻችን ለስራ ዲሲፕሊን የሚበቃቸውን ስልጠና ወስደው ተወዳዳሪና ብቁ ሆነው እንዲሰማሩም ይደረጋል። በ2011 በጀት ዓመት የማክሮ ኢኮኖሚውን ከማቃናት አንጻር የተጀመሩ የተጠናከረ የገቢ ማሰባሰብ ስራ፣ ከተለያዩ ምንጮች ለልማታችን የሚያግዝ የውጭ ምንዛሬ ማሰባሰብ ተግባር፣ የውጭ ብድር ጫናን ለማቃለል የእዳ ማሸጋሸግ ድርድር ስራዎችና የኤክስፖርት ገቢያችንን በ2012 የማጠናከር ጥረት የበለጠ ተጠናክሮ የሚቀጥል ይሆናል። በያዝነው የበጀት ዓመት የተመረጡ የመንግስት የልማት ድርጅቶችን በከፊል ወይንም በሙሉ ወደ ግል የማዛወሩ እንዲሁም በመንግስትና በግሉ ዘርፍ አጋርነት የሚሰሩ ፕሮጀክቶች የመተግበሩ ስራ ተጠናክሮ ይቀጥላል። በቴሌኮም ሴክተር እንዲሁም በስኳር ኮርፖሬሽን ስር የሚገኙ የተወሰኑ ኩባንያዎቻችንና ፕሮጀክቶች በዚህ ዓመት በከፊል ወይንም በሙሉ ወደ ግል የሚዛወሩ ይሆናል። በ2012 በጀት ዓመት በከፍተኛ ደረጃ ትኩረት የሚሰጠው ጉዳይ የህገወጥ ንግድን መልክ የማስያዝ ስራ ነው። በዚህ ረገድ ተጠባቂ የሆነ አገልግሎት መስጠት የሚያስችል የመፈጸም አቅም በማሳደግ ኮንትሮባንድ፣ ታክስ ማጭበርበርንና ታክስ መሰወርን እንዲሁም በህቡ ኢኮኖሚ ውስጥ የሚንቀሳቀሱ ኃይሎችን ወደ ህጋዊ ስርዓት በማምጣት ኢኮኖሚውን ወደ ተሻለ ጤንነት የማሸጋገር የተቀናጀ ስራ ይከናወናል። የዋጋ ንረት አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች በተለይ የሚጎዳ በመሆኑ የዋጋ ንረቱን የመቆጣጠር ስራ በከፍተኛ ትኩረት የሚሰራ ይሆናል።
የዋጋ ንረቱ በዋናነት የሚስተዋለው የምግብ ሸቀጦች ላይ ስለሆነ መንግስት የመሰረታዊ የምግብ ሸቀጦችን በበቂ መጠን ከውጭ በማስገባት የዋጋ ንረቱን ሸማቾችን እንዳይጎዳ የተቻለውን ሁሉ ያደርጋል። በ2012 በጀት አመት ሌላው የሚተኮርበት ጉዳይ የኢንዱስትሪ ዘርፉን የሚያሻሽል ስራ የመስራት ነው። የኢንዱስትሪ ፖሊሲዎቻችንንና አፈጻጸማችንን እንደገና በመፍተሽ ውጤታማ የሆነ የማትጊያ ስርዓት እንዲዘረጋ ማድረግ ይኖርብናል። ይህን በማድረግ የማኑፋክቸሪንግ እና በሌሎች ዘርፎች ያለው ምርታማነት የሚያሳድግ ስራ በትኩረት ይከናወናል። በአጠቃላይ በ2012 ዓመተ ምህረት በኢኮኖሚው ዘርፍ ምርታማነትን በማሳደግ ፍላጎት ተኮር የነበረውን ኢኮኖሚያችንን በአመዛኙ ወደ አቅርቦት ተኮር የማሸጋገሩ ስራ በስፋት ተግባራዊ ይደረጋል። በግብርና ዘርፍ ባለፈው ዓመት ትኩረት ሰጥተን ከሰራንባቸው ጉዳዮች አንዱ የሰብል ምርታማነትን ማሳደግ ነው። በዚህ ረገድ በ2010 እና 11 ምርት ዘመን የሰብል ምርትን 406 ሚሊዮን ኩንታል ለማድረስ ታቅዶ 316 ሚሊዮን ኩንታል ማለትም 78% ለማምረት ተችሎ ነበር። ይህም በ2009 እና 2010 ከተመረተው 2267 ሚሊዮን ኩንታል ጋር ሲነጻጸር የ4.29% እድገትን አሳይቷል። ምርትና ምርታማነትን ለመጨመር ወሳኝ ከሆኑት ጉዳዮች አንዱ የእርሻ ግብዓቶችን በሚፈለገው መጠን መጥነና ወቅት ማቅረብ ሲሆን በዚህ ረገድ በክልሎች ፍላጎት መሰረት በ2011 እና 12 ምርት ዘመን የሚያስፈልግ 1.27 ሚሊዮን ቶን የኬሚካል ማዳበሪያ የውጪ ግዢ በማከናወን ለአርሶ አደሩ በወቅቱ ደርሷል። ሀገራዊ የማዳበሪያ አቅርቦት ችግርን በዘላቂነት ለመፍታትና በአመት ከግማሽ ቢሊዮን ዶላር በላይ የሚወጣውን የውጪ ምንዛሪ ለማስቀረት አዲስ የማዳበሪያ ፋብሪካ ድሬዳዋ ላይ ለማቋቋም ከአንድ የውጪ ኩባንያ ጋር ሽርክና በመፈራረም ስራው በቅርቡ ይጀምራል። በግብርናው ዘርፍ የ2011 እና 12 በጀት ዓመት ዋናዎቹ ትኩረት መስኮችም 5 ናቸው። እነርሱም የገበያ መር ግብርና ልማት ማስፋፋት፣ የሰብልና የእንስሳትን፣ የግብርና ምርቶች የውጪ ንግድ አቅርቦትና ግብይትን ማጠናከር፣ ከውጪ የሚገቡ የግብርና ምርቶች በተለይም የስንዴ ምርትን በሀገር ውስጥ መተካት፣ በተለይም የስንዴ ምርት የ5 ቢሊዮን ሀገራዊ ችግኝ ተከላ መርሃ ግብርን ማስተባበርና ግብርናችንን ለማዘመን መስኖና የግብርና ሜካናይዜሽን ማስፋፋት ናቸው። እነዚህንም ለማሳካት እንዲቻል የኤክስቴንሽን ባለሙያዎችና ለአርሶ እና ለአርብቶ አደሮች ምርትንና ምርታማነትን ለማሳደግ የሚያስችል የክህሎት ስልጠናዎች ይሰጣሉ። ግብርናን በማዘመን አስፈላጊ የቀረጥ ማበረታቻ በማድረግ አርሶ አደሩ የዘመናዊ እርሻ መሳሪያዎች ተጠቃሚ እንዲሆን ጥረት ይደረጋል። መሰረተ ልማትን በተመለከተ በ2012 ዓመተ ምህረት የበጀት ዓመት 2 አይነት የውሃ አቅርቦት ማለትም የመጠጥ ውሃ አቅርቦትና የመስኖ ውሃ አቅርቦት ለማሳካት ታቅዷል። የመጠጥ ውሃ አቅርቦትን በተመለከተ በገጠርና በከተማ ለማስፋፋት እቅድ ተይዟል። በገጠር ወደ 50 ሺህ የሚጠጉ አዳዲስ የውሃ ተቋማት ግንባታና ከ13 ሺህ በላይ የማይሰሩ ተቋማትን መልሶ የማቋቋም ስራ ይከናወናል። በከተማ ደግሞ 60 የመጠጥ ውሃ ተቋማት ጥናቶችን፣ 60 አዳዲስ ግንባታዎችንና 30 የመልሶ ማቋቋም ስራዎችን ለማካሄድ ታቅዷል። በተመሳሳይም
በድርቅ በሚጠቁ አካባቢዎች የመጠጥ ውሃ አቅርቦት እንዲኖር ለማድረግ እንደ ሰቆጣ ቃል ኪዳን ፕሮግራም በመሳሰሉት ላይ የመጠጥ ውሃ አቅርቦትን ለማሳካት እቅድ ተይዟል። ከውሃ ጋር በተያያዘ ሌላው ትኩረት የመስኖ ውሃ አቅርቦት ነው። ቀደም ብለው የተጀመሩት እንደ ረብና ግዳቦ ግድቦች ግንባታቸው የተጠናቀቀ ሲሆን የዛሪማ ሜይ አርጆ ደዴሳና መገጭ ግድቦች ግንባታ እየተካሄደ ይገኛል። የመስኖ ስራ በከፍተኛ ከሚሰራበት መጠን ወረድ ብሎ በአነስተኛ ደረጃ በብዛት እንዲከናወን ማስቻል አንዱ የመንግስት ትኩረት ነው። በአነስተኛ ደረጃ ግን በብዛት እንዲከናወን የታሰበው የመስኖ ስራ አላማው ሁለት ነው። የስራ እድል ለመፍጠርና ምርታማነትን ለማሳደግ። በዚህ መሰረት ተግባሩ በተጀመረባቸው 3 ክልሎች በሺዎች የሚቆጠሩ ወጣቶችን ማስተማራት የተጀመረ ሲሆን በቀጣይም በሁሉም ክልሎች ተጠናክሮ ይቀጥላል። በአጠቃላይ 34 ፕሮጀክቶች በተለያየ ደረጃ የሚጀመሩ ሲሆን በመላ ሀገሪቱ 12000 የተማሩ ወጣቶችን የሚይዝ የመስኖ ልማትና የመስኖ ልማት አቅም ግንባታ ተግባራዊ ይደረጋል። መልማት የሚችል ሰፊ ለም መሬት፣ መስራት የሚችል የሰው ኃይልና ለሌላም የሚተርፍ የውሃ ሀብት ይዘን ስንዴ ከውጭ ያስገባን ያለንበትን ሁኔታ ለማስቀረት የመስኖ ልማት ከፍተኛ ሚና የሚጫወት በመሆኑ በሰፊው ትኩረት ይደረግበታል። እንዲሁም ከአርብቶ አደር አንጻር የተጀመሩ ልማቶችን አጠናክሮ በመቀጠል የቆላማ አካባቢያችን አደጋ የመቋቋም አቅም የመገንባት ተግባራት ይከናወናሉ። የኃይል አቅርቦትን በተመለከተ መላው ህይወታችንን የተቀላጠፈ በማድረግ በመርታማነት ላይ ያለውን ሰፊ አውንታዊ ሚና ግምት ውስጥ በማስገባት ኃይል ተደራሽነትና አለመቆራረጥ ላይ ከፍተኛ የኃይል ተደራሽነትና አለመቆራረጥ ላይ ከፍተኛ ርብርብ ይደረጋል። በዚህም ታላቁ የህዳሴ ግድብን ጨምሮ በግንባታ ላይ ያሉ የኃይል ማመንጫ ፕሮጀክቶች ግንባታቸው እንዲፋጠን ይደረጋል። በተጨማሪም በመንግስትና በግል አጋርነት የሚሰሩት 10 ፕሮጀክቶች ስራቸው ይጀመራል። የኤሌክትሪክ መሰረተ ልማቱን ከማስፋትና ተደራሽነትን ከማሳደግ አኳያ በ405 የገጠር ቀበሌዎችና መንደሮች 1,000,000 ደንበኞችን የኤሌክትሪክ አገልግሎት ተጠቃሚ ለማድረግ ታቅዷል። የኃይል መቆራረጥን ለመቀነስ በተሻሉ የቴክኖሎጂ መፍትሄዎች እንዲተዳደር ማድረግን ጨምሮ የመስመር ማሻሻያዎች፣ የትራንስፎርመሮችና የቆጣሪዎች ምርመራና ማሻሻያዎች በሰፊው ይሰራሉ። የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂን በተመለከተ በዓለም ላይ ካለው ሀብት ከ65% በላይ የሚሆነው የሚመነጨው ከአገልግሎት ዘርፍ ሆኗል። በሀገራችን ከአገልግሎት ዘርፉ የሚመነጨውን ኢኮኖሚ ለማሳደግና በቴክኖሎጂ እንዲመራ ለማድረግ የተለያዩ ስራዎች በመሰራት ላይ ይገኛሉ። አስፈላጊ የህግ ማዕቀፎች የጸደቁና በመጽደቅ ሂደት ላይ ያሉ በመሆናቸው በያዝነው ዓመት በርካታ የኢ-ኮመርስ ጥረቶች ፍሬ የሚያፈሩበት ይሆናል። ቁልፍ የመንግስት አገልግሎት የሚሰጥባቸው ማዕከላትን በተሻለ የኢንፎርሜሽን እና ኮሚኒኬሽን መሰረተ ልማትን የሚያስተሳስር እንዲሁም ለ14 ዓመታት በስራ ላይ ያለውን የወረዳ ኔት መሰረተ ልማት የሚያዘምና የመንግስትን ዲጂታል ስርዓት አስተዳደር ተጠቃሚነትን በእጅጉ የሚያሻሽል የሀገር አቀፍ ICT አውታር ፕሮጀክት ዝግጅት ተጠናቆ የግል ዘርፍ በሚሳተፍበት መልኩ እየተሰራ ይገኛል። ይህ መሰረተ ልማት
በዘንድሮ የበጀት ዓመት ሲተገበር በአጠቃላይ በመንግስት መስሪያ ቤቶች የሚሰጡ አገልግሎቶች የጊዜን የሀብትንና የሰው ኃይል ብክነትን ከመቀነስ አኳያ ብዙ ጥቅም እንደሚያስገኝ ይጠበቃል። የመጀመሪያው የኢትዮጵያ ሳተላይት በያዝነው ዓመት በታህሳስ ወር በቻይና ከሚገኝ የማምጠቂያ ማዕከል ወደ ጠፈር የሚላክ ሲሆን ይህ ሳተላይት ለግብርና፣ ለደን ልማትና ለአካባቢ ጥበቃ አገልግሎት የሚያስፈልጉትን የሳተላይት መረጃዎች ለመቀበል ይውላል። ይህንን ሳተላይት በራሳችን ባለሙያዎች የምንቆጣጠርበት ጣቢያም እንጦጦ በሚገኘው የስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት ግቢ ተገንብቶ በመጠናቀቅ ላይ ይገኛል። የኢንፎርሜሽን እና ኮሚኒኬሽን ቴክኖሎጂ እድገት የጀርባ አጥንት ዘመናዊና ብቁ ተቋማትን መያዝ በመሆኑ ኢትዮ ቴሌኮም የተሰማራበትን ዘርፍ ብቁና ተወዳዳሪ እንዲሆን ማድረግ ቅድሚያ የሚሰጠው ነው። ለዚህም የኢትዮጵያ ኮሚኒኬሽን ባለስልጣን መስሪያ ቤት በአዋጅ የተቋቋመ ሲሆን የግሉ ዘርፍ በሀገራችን የቴሌኮም ዘርፍ ተዋናይ መሆን የሚችልባቸውን ሁኔታዎችን በማመቻቸት በያዝነው የበጀት ዓመት ሁለት ተጨማሪ የቴሌኮም ኦፕሬተሮችን አወዳድሮ ፈቃድ በመስጠት ከኢትዮ ቴሌኮም በተጨማሪ ሶስት የቴሌኮም ኦፕሬተሮች ይኖሩናል። ከኢትዮ ቴሌኮም ጋር ሶስት የቴሌኮም ኦፕሬተሮች ይኖሩናል። የተከበሩ አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ 2012 ዓመተ ምህረት አዲሱን የትምህርት ስርዓት ተግባራዊ ማድረግ የሚጀመርበት ዓመት ነው። የአዲሱ ስርዓተ ትምህርት ዋና ዓላማዎቹ ትምህርትን በሁሉም መስክ ማዳረስ እንዲሁም የትምህርትን ጥራትና ብቃት መጨመር ናቸው። ትምህርትን ለማዳረስ የምንሰራው ስራ ጥራትና ብቃቱን የሚቀንስ መሆን የለበትም። ለጥራት የምናደርገው ጥንቃቄና ጥረትም መስፋፋቱን የሚገታ መሆን የለበትም። ስለሆነም በሁለቱ መካከል ያለውን ሚዛናዊነት ማስጠበቅ አዲሱ የትምህርት ስርዓት ዋና መርህ ነው። ተማሪዎች ሀገራቸውንና ህዝባቸውን በሚገባ አውቀው መብትና ግዴታቸውን ተረድተው ኃላፊነት በተሞላው መንገድ በእውቀት እንዲታነጹ ማድረግ ከአዲሱ ስርዓተ ትምህርት የሚጠበቅ ነው። ለዚህ ደግሞ አምስቱ የትምህርት ስኬት ተዋንያን ማለትም ተማሪዎች፣ ወላጆች፣ መምህራን፣ የትምህርትና የምርምር ተቋማትና መንግስት በጋራ ለአንድ ዓላማ መስራት ይኖርባቸዋል። እድገትና ብልጽግናን ያለ እውቀትና ምርምር ማስገኘት አይቻልም። ትምህርትን ማብቃት ሀገርን ማበልጸግ ነው። መንግስት ለትምህርት ስርዓቱ ስኬት በተቋም ግንባታ፣ በትምህርት መሳሪያዎች አቅርቦት፣ በበጎ ፈቃድ አገልግሎት፣ በሰው ኃይል ስልጠና የሚደረጉ የትምህርት ስርዓቱ ተዋንያንን በሚችለው ሁሉ ያበረታታል፣ ይደግፋል። በሌላ በኩል የትምህርትን ሰላማዊ ሂደት ለማወክ የሚካሄዱ አፍራሽ ተግባራትን ለሀገር ብልጽግናና ትውልድን ለመታደግ ሲባል አይታገሳቸውም። ጥራት ያለው ትምህርትና ስልጠና በሁሉም ደረጃዎች መስፋፈት እንዲቻል በ2012 ዓመተ ምህረት የተጀመረውን የትምህርትና ስልጠና ፍኖተ ካርታ ዝግጅት ወደ ተግባር የማስገባት ስራዎች ይሰራሉ። የተጀመረው ረቂቅ የትምህርትና ስልጠና ፖሊሲ እንዲሁም የትምህርት ህግ ተጠናቆ ወደ ስራ ይገባል። ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤቶች በፍኖተ ካርታው የለውጥ ሀሳቦች መሰረት ከ2013 ዓ.ም ጀምሮ በአዲሱ ስርዓተ ትምህርት የሙከራ ትግበራ ለመጀመር እንዲቻል በ2012 አስፈላጊ ቅድመ ዝግጅቶች እንዲጠናቀቁ ይደረጋል። ከዚህ በተጨማሪም ባለፈው ዓመት
በተለያዩ ምክንያቶች ተዘግተው የነበሩ ትምህርት ቤቶች ሁሉ እንዲከፈቱ በማድረግ ሙሉ በሙሉ ወደ ስራ ይገባሉ። የቴክኒክና ሙያ ትምህርትና ስልጠናን በተመለከተ በመለስተኛና በመካከለኛ ደረጃ የሰለጠነ የሰው ኃይል የማፍራት ስራውን በማጠናከር የተለያዩ ሙያ ስልጠናዎች እንዲሰጡ የሚደረግ ሲሆን በፍኖተ ካርታው የለውጥ ሐሳቦች መሰረት በዚህም ዘርፍ የለውጥ ስራዎች በ2012 ዓ.ም ምረት የሚሰሩ ይሆናል። የከፍተኛ ትምህርትን በተመለከተ በፍኖተ ካርታው የለውጥ ሐሳብ መሰረት በዚህ ዓመት የአንደኛ ዓመት ትምህርት እንዲጀመር ይደረጋል። በየዩኒቨርሲቲዎች ሰላማዊ የመማር ማስተማር ሂደት እንዲሰፍንና ተማሪዎች ተረጋግተው ትምህርታቸውን እንዲከታተሉ ከመቼውም ጊዜ በበለጠ የተጠናከረ ስራ ይሰራል። የጤና ዘርፉ የዚህ ዓመት የትኩረት አቅጣጫዎች አራት ናቸው። እነርሱም የወረዳ ትራንስፎርሜሽንን ማሳለጥ፣ ሆስፒታሎቻችንን ያገባኛል በሚል መርህ አገልግሎታቸውን ለጤና ባለሙያዎችና ለሕሙማን በሚመጡን መንገድ ማደራጀት፣ ከጤና ኬላ እስከ ሆስፒታል ያለው የጤና አገልግሎት እንዲሁም የጤና ኤክስቴንሽንን ፕሮግራምና የሴቶች የልማት ቡድንን አሰራር ማሻሻል ናቸው። የወረዳ ትራንስፎርሜሽንን ለማሳለጥ በሁለት ዘርፍ የሚካሄድ የማሻሻያ ፕሮግራም ይኖራል። ይኸውም የወረዳ የጤና ትራንስፎርሜሽን ፕሮግራም እና ባለብዙ ዘርፍ የወረዳ ትራንስፎርሜሽን ፕሮግራም ናቸው። የወረዳ የጤና ኤክስቴንሽን ፕሮግራም በጤና ሚኒስቴር በኩል የሚከናወን ሲሆን ባለብዙ ዘርፍ የወረዳ ትራንስፎርሜሽን ፕሮግራም ደግሞ የተለያዩ የሚኒስቴር መስሪያ ቤቶችን የሚያካትት ፕሮግራም ነው። ሆስፒታሎቻችንን ለሕሙማንና ለጤና ባለሙያዎች በሚመጥን መልኩ የማሻሻይ ፕሮግራም ያገባኛል በሚል መርህ የሚከናወን ነው። በ24 ሆስፒታሎች በዚህ ዓመት የሚጀመረው ይህ ፕሮግራም ሆስፒታሎቻችንን በማሻሻል በማዘመንና ደረጃቸውን በማሳደግ ላይ የሚያተኩር ነው። ሶስተኛው ማሻሻያ ከጤና ኬላ እስከ ሆስፒታል የሚደርሰው የጤና አገልግሎት አሰጣጥን ይመለከታል። ይህኛው ከዚህ በፊት የነበረውን ማዕቀፍ ፈትሾ በማሻሻል በአዲስ የአሰራር ማዕቀፍ የሚተካ ፕሮግራም ነው። ከእርሱ ጋር ተያይዞ የሚመጣውና አራተኛው ክፍል ደግሞ ላለፉት ዓመታት ሲያገለግል የኖረውን የጤና ኤክስቴንሽንን በአዲስ አሰራርና አደረጃጀት መተካት ነው። ይህም የሁለተኛው ትውልድ የጤና ኤክስቴንሽን ፕሮግራም የሚባል ነው። የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ሕዝቦች፣ የሴቶችን ተሳትፎ በማሳደግና ብሎም የጾታ እኩልነት የማረጋገጥ ጉዞ ላይ ከፍተኛ ቦታ የሚይዝ ግኝት በ2011 ዓ.ም ተመዝግቧል። ይህንን በመጠቀም በ2012 ዓ.ም እነዚህ ግኝቶች ጽኑ መሰረት እንዲኖራቸውና እንዲሰፉ በማድረግ ተግባር ላይ ልዩ ትኩረት የሚሻ ይሆናል። ከዚህ በመነሳት ሴቶችንና ወጣቶችን ኢኮኖሚያዊ ተጠቃሚነት ከማሳደግ አንጻር በ2012 ዓ.ም እቅድ ዘመን በጠቃቅንና አነስተኛ እንዲሁም በህብረት ስራ ማህበራት እንዲደራጁ፣ የቁጠባ ባህላቸውን እንዲያሳድጉና የብድር አገልግሎት እንዲያገኙ ይደረጋል። በዚህ የመስሪያ ካፒታልና የማምረቻና የመሸጫ ቦታዎች በማዘጋጀት ስራ እድሎች የሚመቻቹ ይሆናል። በሂደትም በሀገሪቱ በየደረጃው በሚደረጉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች በመሳተፍ እንደ ሀገር ለሚደረገው የድህነት ቅነሳ ትግል የበኩላቸውን ድርሻ እንዲወጡ ይደረጋል። ከዚህ በተጨማሪ
ሴቶችና ወጣቶች የኢኮኖሚና የፖለቲካ አጀንዳዎች በሁሉም ሴክተር እንዲካተቱና ተጠያቂነትን ባረጋገጠ መልኩ እንዲፈጸሙ ክትትል የማድረግ ስራ ይሰራል። የባህልና ቱሪዝም ሀብቶቻችን የሰላም ለሰላም ለአንድነትና ለብልጽግና የማይተካ ሚና አላቸው። ብዙ መልኮች አሉት። የዳበረ ባህል አለን። ባህላችን እምነታችንና ተፈጥሮ የሰጡን ተዝቆ የማያልቅ የቱሪዝም ጸጋ አለን። እነዚህን የባህልና የቱሪዝም ሀብቶቻችንን ለህዝባችን አንድነትና ሰላም ለሀገራችን ኢኮኖሚ በሚገባ መጠቀም አለብን። በ2012 ዓመተ ምህረት የበጀት ዓመት በባህል ዘርፍ ለእደ ጥበብ ዘርፍ የአቅም ግንባታና የገበያ ትስስር ስራ ለመስራት ኪነ ጥበብ ለሀገር ሰላም ግንባታ የሚሉበትን አሰራር ዘርግቶ ለመተግበር ታቅዷል። ከቅርስ ጥገናና እንክብካቤ አንጻር የላሊበላ፣ የአክሱም፣ የአባጅፋርና የጎንደር አብያተ መንግስታት ቅርሶች ጥገና ልዩ ትኩረት ተሰጥቶት ይሰራል። የህዝቡ ባህላዊና ሃይማኖታዊ በዓላት ለሰላም ለህዝቦች አንድነትና ለባህል ልውውጥ እንዲያገለግሉ ለመስራት ታቅዷል። ከቱሪዝም ዘርፍ አኳያ የመስህብ ልማት ስራን ቅድሚያ በሚሰጣቸው የቱሪስት መዳረሻዎች ለማከናወን ቱሪዝም ኢንቨስትመንትን ለማጎልበትና የስራ እድል ፈጠራን ለማሳደግ የመስተንግዶ ተቋማት የአገልግሎት ጥራትና ደረጃን ለመከታተልና ለማሳደግ የሀገር ውስጥ ቱሪዝምን ለማጎልበት እንዲሁም ዘመናዊ የቱሪዝም መረጃ ስርዓት ዝርጋታን በተጠናከረ መልኩ ለማከናወን ታቅዷል። በስፖርት ዘርፍ መንግስታዊና ህዝባዊ የስፖርት አደረጃጀቶችን በማጠናከር ስፖርቱን በብቃት እንዲመሩ ለማስቻል የማህበረሰብ አቀፍ ስፖርትን ወይንም ማስ ስፖርትን ለማስፋፋት የስፖርት ማዘውተሪያ ስፍራዎችን ለማስፋፋትና ያሉትንም ህጋዊ ጥበቃ እንዲደረግላቸው ለማድረግ ስፖርታዊ ጨዋታንና ሰላማዊ ውድድር የሚረጋገጥበትን ሁኔታ ለይቶ ለመስራት ትኩረት ተሰጥቶታል። በተለይም በስፖርት ሜዳዎች እየተስተዋለ ያለውን ህገወጥነት ከሚመለከታቸው አካላት ጋር በጋራ በመስራትና ህግን በአጽንኦት በማስከበር የስፖርታዊ ጨዋነት መጓደልን ከሜዳዎቻችን ላይ ለማጥፋት ታቅዷል። የተከበሩ አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ በውጭ ግንኙነትና ዲፕሎማሲ ባለፈው አንድ ዓመት በርካታ ስኬቶች ተመዝግበዋል። ዜጋ ተኮር ዲፕሎማሲን በመከተላችን በተለያዩ ሀገራት በእስርና በእንግልት ላይ የነበሩ ከ90,000 በላይ ዜጎቻችን ወደ ሀገራቸው ተመልሰዋል። ከተለያዩ ሀገራት ጋር የስራ ስምሪት ስምምነቶችን መደራደርና ከተወሰኑት ጋር ስምምነትን ማጠናቀቅ ተችሏል። ከኤርትራ ጋር የዲፕሎማሲ ግንኙነትና የአየር ትራንስፖርት ያስጀመር ሲሆን ያለን ግንኙነት በህጋዊ ማዕቀፎች እንዲመራ ለማድረግ ድርድርና ውይይት እየተደረገ ይገኛል። ከጎረቤት ሀገራትና ከሌሎች የአፍሪካ ሀገራት ጋር ቀስ በቀስ እያደገ የመጣው ኢኮኖሚያዊ ጥምረት ለመፍጠር የሚያግዙ የነጻ የንግድ ቀጠና ስምምነቶችና ያለ ቪዛ ወደ ሀገር ውስጥ መግባትን በመፍቀድ እርምጃዎችን እየተወሰዱ ነው። በሁለትዮሽና በባለ ብዙ ወገን ግንኙነት መስኮች በርካታ ስራዎች የተሰሩ ሲሆን በዚህም ግንኙነቱን የማጥበቅ ከአዳዲስ ሀገራት ጋር ደግሞ ዲፕሎማሲያዊ ጥረት ለመጀመር ተችሏል። በያዝነው ዓመትም የውጭ ግንኙነታችን በዋነኝነት በአምስት መሰረታዊ እሳቤዎች የሚመራ ይሆናል። እነዚህም ከዚህ በፊት በውጭ ግንኙነት ዘርፍ ያገኘነውን መልካም ውጤት የማሳደግ፣
የመግባባትና ትብብር መርህ ላይ መመስረት ብሔራዊ ጥቅምን ማስጠበቅ ማስቀደም ለጎረቤት ሀገራት ቅድሚያ የሚሰጥ ፖሊሲን መከተል የውጭ ግንኙነቶቻችን ብሔራዊ ክብራችን እና የዜጎቻችን ክብር የሚያስጠብቅ እንዲሆን ማድረግ ናቸው። ይህን እውን ለማድረግም ጠንካራ አስፈጻሚ ተቋም ብቁ ባለሙያዎችና የሁሉም ዜጎች ተሳትፎ ለማሳደግ ሰፊ ስራዎች ይሰራሉ። የውጭ ግንኙነት መርሃችን ፉክክርንና ትብብርን በማከለ መልኩ እንዲከናወን ታስቧል። በአንደኛው ክፍለ ዘመን ተወዳዳሪ ብቻ ሳይሆን አሸናፊ ሆኖ መውጣትም ያስፈልጋል። ለዚህ ደግሞ የውጭ ግንኙነታችን በውስጥ ጥንካሬያችን ላይ ይወሰናል። ጠንካራ አንድነት፣ ጠንካራ ኢኮኖሚ፣ ጠንካራ የፖለቲካ ስርዓትና ጠንካራ የመከላከያ ኃይል ሲኖረን የውጭ ግንኙነታችንም በዚያው ልክ ጠንካራ ይሆናል። በዓለም አቀፍ መስኮች ተፎካካሪ ኃይል ሆነን ለመወጣትም እንችላለን። የተፎካካሪነት ብቃታችን ብቻውን የውጭ ግንኙነት ስራችንን ስኬታማ አያደርገውም። ጥታ ስለሚኖረው ለዚህ ነው ትብብር የሚያስፈልገን። ከጎረቤት ሀገራት ጀምሮ እስከ ሩቅ ምስራቅና ሩቅ ምዕራብ ሀገራት ድረስ የጋራ ጥቅማችንንና ክብራችንን ባስጠበቀ መልኩ ተባብረን ለመስራት ዝግጁ ሆነናል። በዓለም አቀፍ መድረኮች ድምጻችን ተሰሚና ወሳኝ የሚሆነው በትብብር ከሌሎች ወዳጆቻችን ጋር ስንደምራቸው መሆኑን እንረዳለን። በአጠቃላይ በ2012 ዓመተ ምህረት የፖለቲካ የዲሞክራሲና የፍትህ ማሻሻያዎቻችንን ስር የምናስይዝበት ሀገራዊ አንድነታችንንና ሰላማችንን የምናስጠናክርበት የህግ ማስከበር ስራዎቻችንን መሬት የምናወርድበት የዜጎቻችንን ክብርና ብሔራዊ ክብራችንን የምናስጠብቅበት የኢኮኖሚ ማሻሻያዎቻችንን በመተግበር ፍሬ ማፍራት የምንጀምርበት የጾታ እኩልነትና የወጣቶች ተሳትፎን የምናሳድግበት በባህል በቱሪዝምና በማህበራዊ ዘርፎች የያዝናቸውን ህዝብ ተኮር ፕሮግራሞቻችንን የምንተገብርበት በጀት አመት ይሆናል። ያለፉት ስህተቶቻችን በማረም ባለፉት ዘመናት ባካበትናቸው ሀብቶቻችንና ጸጋዎቻችን ላይ በመመስረት አዳዲስ ፍላጎቶቻችንን በማካተት በሁሉም መስክ ሀገራችንን አንድ እርምጃ ወደፊት የምናራምድበት አመት ይሆናል። ከፊታችን የሚጠብቁንን ታላላቅ ሀገራዊ ክስተቶች በሰላም፣ በአንድነት፣ በጨዋነትና በብቃት በመፈጸም የኢትዮጵያን ታላቅነት የምናስመሰክርበት አመት ይሆናል። ለዚህ ደግሞ ከልሂቅ እስከ ደቂቅ የሁላችንንም የነቃና የበቃ ተሳትፎ ይፈልጋል። በሀገራችን ከመጣው ለውጥ ሂደት ጋር በተያያዘ የኢትዮጵያውያንን ብቻ ሳይሆን የዓለም አቀፍ ማህበረሰቡን ይሁንታ የተገኘባቸው እመርታዎችን ያገኘነውን ያህል የምር ትኩረት ሰጥተን መነጋገር የሚገባን ጉዳዮች ይኖራሉ። ይህም ነገ የሁላችንም የእኩል ቤት የሆነች ሀገር ለመፍጠር ላለን ፍላጎትና ለያዝነው ቁርጠኝነት ከፍተኛ ጉልበት የሚያጎናጽፈን ይሆናል። በምናያቸውና በምንሰማቸው አስደሳች ነገሮች እንደምንደሰተው ሁሉ በዚህ ሀገር የሚሆነውን ክፉ ተግባር መጠየፍ
تمرلسوم اندايد دقى ماستواز او مابركت يفلاغوت قداي ساهون يقد لنسات تفبت يميقبا يهاجر جنباتا قوزو مهوني نور بتال بيانس بيانس يهاجراتشن سلامنا مرقاقات يهولاتشنم راس متات مهونا اللبت عالفو هياجنت مالتم بهولوم نقر اي ملكتن ينبلو ماسب انقدنت بايتوارنت إن من أجبان النت لا جرد قتايبجو. تجر سكست هو لا تننم أيمرم. يمشالو ببالبيت النت سميت بتنساش النت مسراتنا. ما نم أجبان يمسي ليل ما نم بايتوار ليهون أيجبان. يأندوهمم ليلاونم ليسمعو يجبال. ይህ ኢትዮጵያን አባቶቻችንና እናቶቻችን ያስተማሩን የሰብአዊነት የመደጋገፍና ችግር በደቦ የማሸነፍ መልካም እሴቶች ናቸው። ሁላችንም የሀገሪቱ የሀገራችን ባለቤቶች ነን። ምትክ ለሌላት ሀገራችን ዕውቀታችንን ጉልበታችንን ሀብታችንንና አላ ልቦናችንን ሁሉ ይዘን እንነሳ አመሰግናለሁ ቤቶች መክፈቻ ስነ ስርዓት እና እንዲሁም ለሀገራችን ህዝቦች ላቀረቡት ንግግር ከፍተኛ ምስጋና አቀርባለሁ። በመቀጠል ስብሰባችን የሚቀጥለው ነው። አጀንዳ ሁለተኛ አጀንዳ ስላለ የሚቀጥለው ነው። ክብርት ፕሬዝዳንትና ክብርት ጠቅላይ ሚኒስትርን ከመቀመጫችን ተረስተን እንድናሰናብታቸው ጠይቃለሁ። ችን ይከተላል አጀንዳችን ባጸደቅነው መሰረት ሁለተኛው አጀንዳ የሚሆነው የምክር ቤቶቹ አራተኛ አመት የሥራ ዘመን ሶስተኛ ልዩ ስብሰባ ቃለ ጉባኤ መርምሮ ማጸደቅ ይሆናል። ስለዚህ በቃለ ጉባኤ አስተያየት ጥያቄ ካለን እድል ሰጣለሁ። ስለዚህ አይታየኝም ቃለ ጉባኤን የምንደግፍ። እሺ አመሰግናለሁ።